veloce, veloce, bravo, bene, adesso sì che si trova. Best Summit, Best Sports Z. የኤሲ ሚላን አስተዳዳሪ ፈተና በድህረ ስኬት ዘመን በርካታ ክለቦችን በባለቤትነት የሚያዝ አዲሱ ፋሽን መልስ ያላገኘው የሪያል ማድሪድ አጥቂ ፍለጋ ሃይደንሃይም አዲሱ የቡንደስሊጋ ክለብ እንዲሁም የ2023ቱ የዌምብልደን አነጋጋሪ ነጥቦች የዚህ ሳምንት ርዕሶቻችን ይሆናሉ። ስፖርት ዜጣ ዘወትር እሮብ ከምሽቱ 4 ሰዓት ላይ በቃና